ገንዘቤ ገንዘቤ ይታለ ገንዘቤ ነው እንትን ያስቀምጣችሁት እንዳይመጣ ነግሬው ነበር ግን አልሰማኝም ገንዘቤን ስጡኝ ብያለሁ ገንዘቤን ስጡኝ አይ የፊሊዝ አክተን አካውንት ውስጥ ገንዘብ ለማስገባት ፈልገን ነበር ይቻላል ምን ያህል ነው ያዛችሁት ሁሉንም አው ለኬ እዚህ ምን እየተካሄደ ነው ለክ እንደፈቷችሁ ገንዘቡን ልትወስዱ ምንድን ነው ገንዘቡ የት ነው ያለው ዘውትር ከሰኞ እስከ ቅዳሜ ከምሽቱ 1 ሰዓት